ሰብስክራይብ ማድረግ እንዳትረሱ። ዛሬ ምናገኘው ልጅ ማለት ነው እጥብ ነው። እሺ ምናደርገው ወንድ ነው ማለት ነው። ያውጣ የፈለግሽው ነገር እንደባለፈው እንደተሰገገ የፈለግሽው ነገር በርገር ብዙ ነገር ዘጅ ነገር እጥብ ከባድ ነው። አዘንኩልህ። መጣ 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 መጣ። እንዴት ናችሁ? ቤቢ ሰላም ነው? እንዴት ናችሁ? አረፈድኩ አይደለ? እንዴት ነህ? ደህና ነህ? ሰላም ነው? ደህና ነህ? አረፈድኩኝ አይደል? በቃ እንሂድ አይደለ? አዎ እንሂድ። ሁሉም ቢዛም ብላ ቢዛ ብሬ ሳያስበላኝም በቃ ጥሬ ስጋ ይሁን። አዎ ጥሬ ስጋ ይሁን። ጥሬ ስጋ ብሬስ አያስበላኝም። ቅቅል አያስበላኝም። ጥብስ አያስበላኝም። ምንቸት አያስበላኝም። ጭቅን አያስበላኝም። ኧረ ጎመን አያስበላኝም። ላላስፈላጊ ወጪ አይዳርግም። ብሬስ ላላስፈላጊ ወጪ አይዳርግም። እውነት ነው። ይመች ናማ እንደው የሰው ልጅ ግን ከምንድን ነው የተፈጠረው? ከአፈር ነው። ፈጣሪ ፈጥሮት ነው። አንቺ ደግሞ እባክህ ከዝንጀሮ ነው የተፈጠረ ነው። እኔ የመጣሁበትን ነግሬሻለሁ። እንግዲህ አንቺ ታውቂያለሽ። ዋ ያበደ አገባብ ነው የገባላት፣ ዲን የገባላት። ይመችሽ። ወይኔ ያስተኛው፣ ወይኔ ሜካፕ ለምትቀበው ጓደኛዎች ላኩላ። ዋት ምንድን ነው? ምንድን ነው የሰራችሁ? የሌላችሁም እናንተስ ሞክሩ። እንደዚህ ላይ ሜካፕ የምትቀቡ ሴቶች ሞክሩት እስቲ፣ የምር ሞክሩት። ዋት ገራሚ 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 ነገር አየሁ ዛሬ። እሺ ያገጠም የደስ ዝምታ ይሰኛል። የግጥሙ ዝምታ ነው። ስለዳመጣችሁኝ አመሰግናለሁ። እድሉ ስለሰጠኝ አመሰግናለሁ። የግጥሜ ርዕስ ፉጨት ነው። ስለዳመጣችሁኝ አመሰግናለሁ። ዋት ሰብልዬ ሰብልዬ፣ ምን አለ በስምሽ አባብዬ። ሰብላለም ሰብላለም፣ ትልቅ ቂጥ ያለው እዚህ ክፍል እንዳንቺ የለም። አንተ ሰሚና ትጥራሉ ተማርኩ አይደል እንዴ ቀፋፊ። ሰብልዬ ሰብላዳ ሰብልዬ ሰብላዳ እናት ዋት ምን ሊል ነበር እ ምን ሊል ነበር ይሄ ልጅ ፍቅር ሲዝም ባለ ታቆማለ መናገር እና ተመልካቾቻችን ስለ ፍቅር ሲዝን አስመልክቶ ሊጠይቁኝ ይችላሉ። ከዛ ውጪ ተነስቼ መውጣት ይችላሉ። ምክንያቱም እኛ ፍቅር ሲዝሞች የራሳችን ህግጋት ዶክትሪን የተለያዩ ነገሮች አሉ። ከዛ አንጻር ነው የምናወራው። ማንም ተነስቶ አግኝስቶች አሉ በአለም ላይ ብዙ ያስፈራራቸዋል። ጭራሽ ምን አርገው አዳምጪኝ ላቋርጠውና ልሂድ። ይህን ፈልጉ ለምን እንደሱ ይሆናል? እሱ ይኸውልሽ፣ አዳምጪኝ፣ የአንተ ሀሳብ ክሊር እንዲሆን እኮ ነው ለተመልካቾች። እሱ ለምን እዛ እንዳለ እንዲያወራና አንተ ደግሞ በራስ ወይ ዲፌንድ አድርገ የአንተ ሃይማኖት ልክ አዳምጪኝ፣ አቁሜ ይሄድ አቁሜ ልድ እሺ፣ በድጋሚ ኒካልሽን ይሄዳለሁ። ስለዚህ ዝም በይ። አሁን የምትጠይቂኝ ጥያቄ ስለ ሃይማኖቱና ሃይማኖቱን አስመልክቶ ስለ ፍቅር ሲዝም ጥያቄ ትጠይቂኛለሽ። ከዛ ውጪ የክርክር መድረክ ላይ አይፈቀድም። በእኛ ሃይማኖት ቅዱስ ፍቅር መጻፋች ላይ አትከ እርስም ስሚ፣ አዳምጪኝ። እኔ አሁን ጥይ ነው የምወጣው፣ ምክንያቱም ማንም የሚያግደኝ የለም።
አዎ ስለዚህ ከዚህ ደቂቃ በኋላ በድቃ እንዳትደግሚ ወጣለውና ስለዚህ ፍቅርሽ ዝም አስመልክቶ ብቻ ነው ጠይቂኝ ኦኬ ማንንም ስሜታዊ ሰው ቲክቶከር ዩቲዩበር ተነስተው ማለት ነው ማንንም ኢትዮጵያ ያለ ማንንም በእኛ እንዳመጣ በአለም ላይ እንዲሁ ፔስቲንግ በእኛ እንዳይመጣ አሳሰብ ያላችሁ ሰዎች መምህር ተብዬ ጥሩ ነገር ሲሰራ ዩቲዩበር ተብዬ ብዙ በአለም ጥሩ ነገሩን ይዘን እንወጣለን አገራችን ውስጥ መጥፎ ነገር ከተሰራ ደግሞ መጥፎ ነገሩን ይዘን እንወጣለን ሰዎች ይሄንን አስመልክቶ ፍቅር ሲዝም ወደ ፍቅር ሊያመጣቸው አመለካከታቸው ወደ ቀናና ማንነት ሊያመጣ እንጂ የክርክር መድረክ አይደለም እኔ ነብይ ሆኜ ስመጣ አምላክ ሾሙ እንጂ ይሄን ካልተቀበላችሁ እኔን ፈልጋችሁና መርጣችሁ ስትመጡ እዚህ እኔን አስመልክቶ ልጠይቁኝ እንጂ በየሚዲያው እየተነሳው አልከራከርም ያለበት ቦታ ነው የመጡ እየቀረጹኝ ያሉት ካለዛ ይቀራል ማለት ነው ስለዚህ አሁን አንቺንም ጠይቂኝ ለመጨረሻ ጊዜ ነው ነገርሽ ፍቅር ሲዝምን አስመልክቶ ብቻ ይሆናል ማለት ነው እሱን አስመልክቶ ትተነግሪኛለሽ ሌሎች ታጋጠሙ ችግሮች ጠይቂኝ ትችላለሽ በሃይማኖት ጉዳይ ልጠይቂኝ ትችላለሽ ከዛ ውጭ አልመለስም ምክንያቱም የገዛ አፌ ማስቆም ስለምችል አመሰግናለሁ እኔ የፍቅር ነብይ ነብይ ደግሞ እንዴ ማነው ስቱዲዮ ማነው ሲጀምር ማነው የሚመራው ሲዝን በብዙ መልኩ ቀና እይታ እንዲኖር በሰው ስቱዲዮ ራሱን ያስተናግድላቸዋል እነሱ እንደተጋባዥ አርግቶ እና ተመልካቾቻችን ይቅርታ ይወጣለው ማለት ነው አረ ታው ታው ጥሎ እንዳይወጣ እንስ ሞስቲ መጀመሪያ ጥያቄ ትጠይቂኛለሽ አጥይቂኝ በቃ ዝም በይ ሌላ አይነት ጥያቄ አሁን እየነገርኩሽ ነው ያለሁት ሌላ አይነት ጥያቄ አልቀበልም ስለ ፍቅር ሲዝም አስመልክቶ ነው ማንንም እየመጣ እኔ ላይ ፈነጭም ዘ ፖይንት በቃ ዘምንም አንተ ካንተ ጋር ማይሄድ ንግግር እየተናገርክ አይደለም አጥይቀና ተነስተ ባክ ካልወጣ እዚህ ጋር መነጋገር አልፈልግም ተነሳ ትውጣለት በእና ትውጣለት እንስሙ አራውጣለህ ስሜታዊ ኮንኩም አመሰግናለሁ ትርስጥልኝ እኔ ስለራሴ ልጠይቁኝ እንጂ ዋት ትርማ ክርክር ላይ አይደለም ያለው በሌላ ሚዲያ እንገናኛለን ብለዋል እንግዲህ ምን አስቦ ነው ዝንጀሮ ዶርም ውስጥ ምን ይመስላል እናታችሁ ሲጀመር በር እንዴ የት ሀገር ነው ግን የምር ምታቆት ካላችሁ ይሄ ዶርም የት ሀገር ነው እባካችሁን ኮሜንት ላይ ደቅ ደቅ አርጉልኝ ፈልጓል what the hell ምን ሽ ነው ዘማማ ከእኛ ጋር አልተገናኝቶም ነው ስንት አመቱት ነው ማዘር እናት እናቲት ወይዘሪት ወይዘሮ ምን በላት ከባድ ነው ወይኔ መሰለኝ ይኸው ለሊቱን ሰላም አደርን ይሄ መሬት መንቀጥቀጥ ጀምሯል ሰው እንዳለ ወጥቷል ጀምሯል አሁንም እየተንቀጠቀጠ ነው ይኸው ማህበረሰቡ እንዳለ እየወጣ ነው አረ መድኃኒዓለም ይቅር በለን ወይኔ እናቴ ወይኔ ይቅር በለን የሰው ሀገር ይልሽ እንዳትሞች እንዳትሞች የሰው ሀገር ይልሽ ይቅር በለኝ በጣም ይጠብቃል ይቅር በለን ወይኔ በስመ አብ ወወልድ ወመንፈስ ቅዱስ ማረን የሰራዊት ንጉስ ወይኔ በስመ አብ ወወልድ ወመንፈስ ቅዱስ ህዝቡ እንዳለ እየወጣ ነው ጀምሯል እንዳለ አሁን ደግሞ ከሌሊቱ ይብሳል ይኸው በቃ እግዚአብሔር ይሁንን እነት እግዚአብሔር ይሁንን የድንግል ማርያም ልጅ ድረስ ወይኔ ይሁንሽ አሪ የናቴ ጸሎት አድነኛውንስ ወይኔ ፈራው በኢየሱስም ወይኔ ይመር በጣም ያሳዝናሉ በጣም ብዙ ሰው ተገርቷል በጣም ብዙ ሰው አልቋል በዚህኛው መሬት መንቀጥቀጥ ቱርክ ውስጥ ነው የተፈጠረው እና ጎረቤት ሀገሮች ነው መሰለኝ እና ፈጣሪ እንግዲህ ታረቀን ማለት ያለብን አ ይቅርታ ነው ደም የሚሰጠው ሲለው አዎ እዚህ ነው የሚሰጠው ግን መጀመሪያ ይሄው እንዴ ደም የሚሰጠው ሲለው አላልከኝም እንዴ መጀመሪያ መመረቅ አለብህ ከዛ በኋላ ነው መስጠት የምችለው አሃ ነው እንዴ ደሙን ቀጥታል መጣ ዋት ብሮ ይሁን አለብህ ትረጋጋ ደሙን ቀርቶት መጥቶ በ25 ሊትር ጀሪካን እንዴ ከባድ ነው ያለም ምርመራ ከብዳል እና ተረጋጉ ባካችሁ ደም ለመስጠት ስትፈልጉ ደም ባንክ ሄዳችሁ ቀጥታ መስጠት ትችላላችሁ አሪፍ ነው ኦኬ
አይዟችሁ ተረጋጉ። ልጃችሁ ትንሽ አስቸግሮኝ ነበር ግን አንድ ጊዜ ኮጎት በኋላ አሁን አልፏል። ግን እኮ ዶክተር ልጄ መርፌ በጣም ነው የሚፈራው። የመርፌ ወይኔ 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 በቢላኔ ፈተፈተው መሰለኝ። እና ወዶቼ የዛሬው ቪዲዮ ይሄን ይመስል ነበር። ሁላችሁም ከተመቻችሁ ላይክ ማድረግ እንዳትረሱ፣ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ እላለሁ። ሐሳብ አስተያየት ካለ ደግሞ ኮሜንት ላይ ደቅ ማድረግ ነው መጻፍ ነው። እናም ዛሬም እንደተለመደው ቡም አርግተን እንወጣለን ማለት ነው። ዛሬ የተመቸኝ ቪዲዮ እኔ ይሄ ነው። እናንተ ተመቻችሁን ቪዲዮ ምንድነው ኮሜንት ላይ ደቅ ደቅ አርጉልኝ። ቡም እናርግና እንውጣ። ቡም ይደረጋ ቡም